ሊቨርፑል የተሻረበት ይሁን በኬንትሮስ በምንም አሰመሩት እንደገና ድርብ ላይን ነው ደብል ላይን ነው ይሁን በቀይ የተሰመረው ይሄ ጎል ኡን ኦፍሳይድ ነው ኳስ ይቀበል ይስቸግራል እሺ መስሩ አይስ የተመሳሳይ ጥያቄ አለኝ እኔም እኔ እንጃ ቢሆን እንኳን ሚሊሜትሮች የውነት ሚሊሜትር እግር ኳስን ይሄ ጥሩ ያረጋው እኔንም ይመስለኝ በቃ እነዚህ ነገሮች ተቀብለ መቀጠል ነው ያለብህ እንደዚህ አይነት ፕሪሲሽን በጣም ፐርፌክሽን ፍለጋ በመቆንጠጫ ማስመር ያሰምሩ ለኤቨርተኖች አውጥሩ ዜና ነው ግን ስለ እንደ እግር ኳስ ካየሁ ግን ይሁን ለምሳሌ አሁንም ይሁን በጣም አሁንም ድጋግሞ ያሳዩት ነው የ90 ደቂቃ ካለቀ በኋላ በጭማሪ ሰዓት ሪቻርድሰን በቀይ ካርድ ከወጣ በኋላ ሳዲዮ ማኔ አቀብሎ ሄንደርሰን ያስቆጠረው ጎል በእውነት እንዴት ሊሆን ይችላል ኦፍሳይድ ብሎ መጠየቅ መጥፎ አይሆንም እንትኖች እየመጡ ነው አንድ ቴክስቶች በጣም ስለገረመኝ ነው ሶስት ያቄ ጠይቀን ነበር ከሁለቱ ቡድኖች ከኤቨርተንና ከሊቨርፑል ማን ነው ቀድሞ የተመሰረተው ብለን ነበር በሁለቱ ክለቦች ስታዲየሞች ማለት ያለው ልዩነት ብለን ነበር በመርሲሳይድ ደርቢ በርካታ ጎሎች ያስቆጠረው ብለን ነበርና ምን አለን ናስር ላቭ ኦዚል ነው በፌስቡክ ስሙ በፈጣሪ ስም ብሎ ኤክስክላሜሽን ማርክ ይሄ ያቃላ በጣም እንትን ብሎታል ከሶስቱም ጥያቄ እንዴት አንዱን እንኳን አላቀም ፈጣሪ ያውጣኝ ብሎ ዘጣ እንግዲህ መልሶቹ ያው ሁለቱ ቡድኖች ኤቨርተን ቀድሞ ተመሰረተ በሁለቱ ክለብ ስታዲየሞች መሃል ያለው ርቀት 1 ኪሎ ሜትር ብቻ ነው በመርሲሳይድ ደርቢ በርካታ ጎሎችን ያገባው የሊቨርፑል ቀጭኑ ቁመተ መለለው ኢያን ራሽ ነው ብላል ይሄን የመለሳችሁ አምስቱንም ቅድም ጠርቻለሁ የ500 ብር ሽልማት እንደገና ደግሞ በፌስቡክ ፔጃችን ላይ እናሳውቃቸዋለን ለጥፋለን ሰኞ መጣችሁ ስጦታችሁን መቀባበል ስጦታ እንቀባበላለን ግን ፈጣሪ ያውጣኝ ያለው ናስር ላም ኦዚ ለምን ለሌላ ጊዜ እንዲማርበት የመቶ ብር ሞባይል ካርድ ለምን መንሱሬ በጣም ደስ የሚል ደግፋለሁ ይሰጠው መንሱሬ ነው የሰጠህ ናስር ላም ኦዚ የመቶ ብር ካርድ ከሶስቱም ጥያቄ እንዴት አንዱን እንኳን አላቅም ፈጣሪ ያውጣኝ ብሏል አይ አንዳንዴ ይሄ ነው እያዋዛ የሚያስተምረና ታዲ የመቶ ብር ካርድ እንሰጣለን ቅድም አንድ መረጃ ኤርሚዬ ልኮልኝ ነበር ኤቨርተን ከሊቨርፑል ጨዋታ በፕሪሚየር ሊጉ መርሲሳይድ ደርቢ 22 ቀይ ካርዶች በማስመዝገብ ብዙ ቀይ ካርድ ያየ ሲሆን ኤቨርተን 15 ቀዮችን በማየት ያንድ ቡድን ቀይ ካርድን ሪካርድ ይዟል ነው ኤቨርተን ትንሽ ወደ ቀይ ወደ ሃይ ሪቻርድሰን ከመጀመሪያ ቀደም እንዳልከው ነው ፍራስትሬሽንም ነበር አልተጫወተም ጥሩ እየተጠበቀ ነበር ደርቢ ስለሆነ ዛሬ ነው ማንነቱን ማሳየት የነበረበት ሃሜስ ጥሩ ሆኖ የቡድን ግልጋሎት ሲሰጥ የነበረው ግን እዚ ላይ ኤሌክትሪክ ፎርም ላይ ነው ያለው ይሄ ያ 3 አመቱ የኤቨርተን አካዳሚ ውጤት ካልቨርት ናትናኤል ካሊዊ በእውነት መግነጢሳዊ አቋም ላይ ነው ሆኖ ያየ ነው ያገባን በጭቅላት አዎ መሴ በዛሬው ጨዋታ ግን ጎል ማስቆጠር በአንድ ጨዋታ ላይ ከፍ ያለ ነጥብ ያሰጣ ታንክ ዩ ምንም ጥያቄ የለውም እንዳይሸነፍ አድርጓል ቡድኑ ነው ወሳኙን ስራ ሰርቷል ግን ከጎሉ ውጪ ግን መጀመሪያ ላይ ከነበረው ሙከራ የሆነ ሰዓት ላይ ጠፍቶ ነበር ከይታውጭ ልክ ፈርሚኖ ጠፋ በዛው ጠፍቶ ነው ተቀይሮ ወጣ እዛው ልክ በዚህ ጨዋታ ላይ አሁን ሁለት ቦታ ነው ተጫዋቾችን ምትለያቸው በጣም ጥሩ ብቃት ያላቸው ተጫዋቾች በዚህ ወገን ያልታዩ ተጫዋቾች ደግሞ በዚህ ወገን ለምሳሌ ጆርዳን ሄንደርሰን አደነቅን ፒክፎርድ ኤቨርተን ከሽንፈትን ያዳነው ዛሬ እኔ እንዲያውም ይሄ በቫር የተሻረውን ጎል ሲቆጠር የሱ ልፋት ገደል ገባ ብዬ አስቤ ነበር ቫር ሲሽርለት ለሱም ልፋት ሪኮግኒሽን እንደሰጠው ነው የሚቆጠረው ሄንደርሰን ፒክፎርድ ሳዲዮ ማኔ እና ሃሜስ ሮድሪጌዝ እነዚህን በአንድ ወገን እናርጋቸው ጥሩ ብቃት አሳይቷል ያልጠቀስኩት አለ ምናልባት አሁን እነዚህ አይን ውስጥ በጣም የገቡ ነበር በዚህኛው ወገን ደግሞ ሪቻርድሰን ፈርሚኒዮ ቲያጎ አልካንታራ እንዲያውም ፋቢኖ ተቀይሮ ከወጣ በኋላ ይሻላል መሰለኝ በአንድም ሁለትም ሶስትም ቢሆን ይሄ የተሻረው ጎል ነው ቢልዳፑ ከሱ ነው የጀመረው ከዛው ጭ ግን ቦታው
እኔ ቢጠየቅ ያው ስታቲስቲክስ ችግር አለው አንስ የስታቲስቲክስ ቁጥሮችን ካየ ኳስ አቀበለ አሳካ ሚሊዮን ይይዝና ቲያጎ ጥሩ ነበር ሊል ይችላል ግን እሱ አይደለም ጥያቄው በቦታው ላይ ብዙም ተጽኖ ያን ያህል በጣም የተጋነነ አልነበረም ባለፈው 45 ደቂቃ ከቼልሲ ጋር ባሳየው ልክ አልነበረም እና በዚህ በኩል እነዚህና እነ ሪቻርድሰን ፈርሚኖ ቲያጎ እና ሌሎች ምብትን በግራ በኩል እናስቀምጣለን ሄንደርሰን ፒክፎርድ ማኔ እና ሃሜስ ሮድሪጌዝን ደግሞ በቀኝ በኩል አስቀምጠን ጥሩ ነበሩ ብለን ይሄን ጨዋታ ብንደመድም የተሻለ ነው የሚሆነው ግን ደርቢ ነው አው ኤቨርተን ሁሌ በታችነት ስሜት አለው በዚህ ጨዋታ ላይ አው አንደርዶግ ነው ለነርሱ መሴ ያች የዛሬው ውጤት ከማሸነፍ አይተናነስ ሜዳው አሁን ጉዲሰን ፓርክ ላይ ስለሆነ መንሱር ልክ አይደለም ሊለኝ ይችላል ሰው ግን አሁን ህዝብ መግባት ካቆመ በኋላ ሆም አዌ የሚባል ነገር ግምት ሁሉ ተፋልሷል ከ60% በላይ አው ባለሜዳ ቡኖች እየተሸነፉ ነው የሚገኙት እና ነገሮች ተቀይሯል ህዝብ እስኪገባ ድረስ ያለው አትሞስፌር እስኪመለስ ድረስ እንዲህ ማለት አይቻልም በተጨማሪ ይሄንን የኤቨርተንን የመልካም አጀማመር መስል የዛሬውን ጨዋታ ቢሸነፍ ኖሮ በሊቨርፑል ይደናቀፍበት ነበር ግን ለሞራሉ ጥሩ ነው አንድ ነጥብ ይዞ መውጣት ነው ተገዳድረዋል ሊቨርፑል አምናውን ሻምፒዮን ተገዳድረውታል እና ለሊቨርፑል ትልቁ ሎዝ ደግሞ ሌላው የቨርጅል ቫንዳይክ መጎዳት ነው እንዴት ነው የሚዘርቁት ዜናውን መጠበቅ ነው በቀጣዮቹ ቀናት ስንት ጨዋታ ከጨዋታዎች ይሆናል ይሄ ተከላካይ በጎሚዝ በጣም ፈታኝ ጨዋታዎች አሉት ከፊት ለፊት ማንቸስተር ሲቲ እና ሊቨርፑልን ጨምሮ የሊቨርፑል ከሲቲ ጋር ይጫወታል ካንድ ከሁለት ጨዋታ በኋላ በተጨማሪ አውሮፓም አለበት መስሌና በጣም ወቅቱ እጭቅ ያለ የጨዋታ መርሃ ግብር ያለበት ስለሆነ የቫንዳይክን ጠቃሚነት መቼም አው ስታቶች ሰርቷል ባለፉት ጊዜያት ግን ጥቅሙ ነው በጣም የሚጎነው ያስፈልጋል ኔትሊ አው እሱ ለሊቨርፑል ሌላው በዚህ ጨዋታ ላይ ያጣው ነገር ነው ሪቻርድሰን ሌላው የማስተባበቻው ነካስይ የቪአሩ ውሳኔ ነው ወጭ ካስይ ቪአሩ ምትስማማበት ነው አይ አልስማማበትም አሁንም ስለሱ ነው ኮሜንት ጎብለር ኮሜንት ያደረጉ ያሉት ምናልባት ከመውጣታችን በፊት የሚለቀቅ ሆነ ኤርሚ ቼክ ብታረገው ሌላው ይሄ ጨዋታ እዚህ ጋር ቫንዳይክ የተጎዳበት ጋሺፍ ቴክስት ያደረግልኝ እኔም የምስማማበት ምንም እንኳን ጨዋታው ኦፍሳይድ ቢሆንም በረኛው ግን ቢጫ ካርድ ማየት አለበት በህጉ መሰረት ጋሺፍ ቴክስት አድርጓል ቲዮ አልኮት ከ14 ዓመት 276 ቀናት በኋላ ለሳውዝሃምፕተን ጨዋታ ለማድረግ በማሟሟቅ ላይ ይገኛል ብሏል ኢንስትራክተር የምናገኘው ከሆነ እንዲሁም በቀጥታ አስገብተነው በዚህ ጨዋታ በጨዋታው ዙሪያ ማንሳት እንችላለን ግን አንድ ነገር ከዛ በፊት እንበል ራይኔሪ ሌስተርን ያዙ መጡና ሳይታሰብ ዋንጫ ወሰዱ እነኚህ የጣሊያን አሰልጣኞች እንዲህ አይነት ነገር ያቃሉ አሁን ደግሞ አንቸሎቲ ይህንን ለመፈጸም ይችላሉ ወይ ሳይታሰብ አንዳንድ ጊዜ እኮ ሊቨርፑል 30 ዓመት ፈጅቶበታል ፕሪሚየር ሊጉን ለመውሰድ ሌስተር ግን ባለፈው ዓመት ላለመውረድ በአንድ ነጥብ ተርፎ በሚቀጥለው ዓመት ዋንጫውን ይዞ ወጥቷል በእንግሊዝ አንዳንዴ እንዲህ አይነት ነገሮችም ይመጣሉ አሁን ደግሞ ሊቨርፑል ወጥ የሆነ አቋም ሲቲ ላይም የምታየው አንድ ቡድን ሾልኮ በቮላታ ቢወጣ አርሳደው ሊያዩት ይችላሉ ያ ቡድን ኤቨርተን ቢሆንስ መሴ ከዘመናት አንዴ የሚሆን ነገር እንጂ አንዳንዴ የሚሆን አይደለም ከዘመናት አንዴ ዋንስ ኢን ብሉ ሙን የሚሉት በጣም ቆይቶ ሊፈጠር የሚችል ነገር ነው ሌስተር በአጭር ጊዜ ውስጥ ይሄ ነገር ይደገማል ብዬ አላስብም ፕሪሚየር ሊጉ ጠንካራ ሊግ መሆኑን ሳስብ ይሄ ነገር በቀላሉ የሚደገም ነገር አይመስለኝም ነገር ግን አጀማመርን ብዙ ጊዜ ጥሩ ሲሆን ብዙ ጊዜ ሁሌ ባይሆን አጨራረስ ላይ ያለ ቦታ ቀደም ሲል ከነበረው የተሻለ ነው የተሻለው እፍ እንደሚያስመዘግቡ ግን አልጠራጠርም ካርሎ አንቸሎቲ 16ኛ ደረጃ ላይ ሆኖ ኤቨርተንን ያዙት መሲ 16ኛ ይጨርሳል 16ኛ ሆኖ ነው አይደል የመጡት እሳቸው በጣም የተሻለ ነገር እየሰሩ እንደሆነ ይታያል ግን ያንን ሌስተር አንድ ታሪክ ተጽፏልና ሁሉ ግዜ እንደምሳሌ ስለምናነሳው ነው እንጂ
ምናልባትም መሲ በ20 አመት እንደዚህ እንኳን ላይፈጠር የሚችል ነገር ይሄ አስበው ሊጉ ላይ ያሉ አውራዎች ብዙ ናቸው። ሊቨርፑል ቢዳከም ማንቸስተር ሲቲ፣ ሲቲ ቢዳከም ሊቨርፑል፣ ሌሎችም ሰርፕራይዚንግ ቡድን ሆኖ በጣም ተፎካካሪ ሆኖ ሊመጡ የሚችሉ ሌሎችም የቀረበ እድል ያላቸውም አሉ። እነ ቶተንሃም ስለዚህ እና አርሰናል፣ ማንቸስተር ዩናይትድም አሁን አጀማመሩ ጥሩ አይደለም፣ ግን የሆነ ሰዓት ላይ ተነስቶ እኮ በተከታታይ እያሸነፈ ደግሞ ዋንጫ ፉክክር ውስጥ የሚገባ ቡድንም አለ። ካላቸው ፖቴንሻል ተጫዋቾች ስብስብ ካላቸው ስብስብ ፖቴንሻል አንጻርና ሰርፕራይዚንግ ቡድን ሊሆን ይችላል ኤቨርተን አውላሉ ሊሆን ይችላል። ነገር ግን የሌስተር አይነት ሰርፕራይዝ ግን መስል አው ማለት በጣም ይከብደኛል። እካሲ እኔ የመጡበት መንገድም ትንሽ የተለያየ ነው ብዬ ነው የማስበው። ሌስተር በአጋጣሚ የተፈጠረ ቡድን የሌሎቹ መዳከም ለሱ ኦፖርቹኒቲ አጋጣሚዎች ተፈጠሩለትና ኢንስትራክተር ካሲ ገብቷል በስልክ መስመር ላይ። ሄሎ ኢንስትራክተር። ሄሎ ኢንስትራክተር እንዴት አልክ መቼ? እንዴት አላችሁ? አለን አለን። እንዴት ነው ሁሉ ነገር? ሰላም ነው? ደህና ነው፣ ቆንጆ ነው። ያው እንከታተላለን። እዛው እኮ እናንተው ጋር እንዳለሁ ነው የሚቆጠረው። እየተከታተልኳችሁ ነው። እንደው አሁን ቅድም በቴክስት ስትገልጽልን ኦፍሳይድ ምንም እንኳን ቫንዳይክ ቢጎዳም እና ኦፍሳይድ ቅጣት ምቱ ተመልሶ ቢሰጥና ቢጀመርም ትክክል ነው፣ ግን ቢጫ ካርድ ማየት ነበረበት ግብ ጠባቂው ጆርዳን ፒኮርድ ብለናል። እንደው በአጠቃላይ የዛሬ ዳኝነት ከዚህ ተነስተ ብትገልጽልን ብለን ነው። አዎ እንግዲህ ዋናው ነገር ያው ዞሮ ዞሮ ጥፋቶች እንደዚህ ክርክር ምናምን ስታመጡ በመሀል እገባለሁ እኮ ያው መልክቱ ምን አልሆን እያለ ነው አይደርስም እንጂ መሴ ምንድን ነው መሰለ የቫንዳይት አንድ ያሽረበቀታለ ሰው ተጫዋቾች ኦፍሳይድ አቋቋም ላይ ሆነው እያሉ ግን በኦፍሳይድ ከመቀጣታቸው በፊት ጥፋት ቢፈጸምባቸው በጥፋቱ ነው የሚቀጡት። ከደረገባቸው ጥፋት ይቀጣሉ፣ ወይም እሱም ጥፋት ያደረግ እሱ ራሱ ይቀጣል። ላይ ትኩረት ይደረጋል። ነገር ግን ኦፍሳይድ ነው ተብሎ ቅጣት በኦፍሳይዱ ለመቅጣት ባለበት ጊዜ ላይ በዛ እንቅስቃሴ ላይ እያለ ግን ጥፋት ኦፍሳይዱ ወይም ደግሞ አጥፊው ተጫዋች ሄዶ ግጭት ቢፈጥርበት ቅጣቱ አይሰጥም። ምክንያቱም በኦፍሳይድ ላይ ስላለ ልጁ በኦፍሳይድ ላይ ያለ ነው። በኦፍሳይዱ ኦልሬዲ ክሌም ተደርጓል። ስለዚህ ምንድን ነው መሆን ያለበት? በዲሲፕሊኑ ነው የሚቀጣው አጥፊው ተጫዋች። ስለዚህ የኔ ቅሬታ የሆነው ጥሩ ነው፣ ጨዋታው እንደገና የተጀመረው እዛው በኦፍሳይዱ ነው። ነገር ግን ያንን ጥፋት ያጠፋው ተጫዋች በዲሲፕሊን መቀጣት ነበረብን፣ ማለት ቢጫ ካርድ ማግኘት ነበረበት። ይህ እንግዲህ እኔ አቋም ነው። የኔ አቋም ሲሆን ምንድን ነው መሰረቱ? አሁን ያልኩ የተሻሻለ የጨዋታ ህግ ነው። ይሄ ኦፍሳይድን በተመለከተ ለምሳሌ ኦፍሳይድ ላይ የቆመ ተጫዋች ወደ ተከላካይ ለጥፋት እየሮጠ እየሄደ እሱ ላይ ጥፋት ቢፈጸምበት እሱ አይቀጣም። ማነው በኦፍሳይድ ነው ተብሎ አይቀጣም። እንዲሁም በቅጣቱ በፈጸመው ጥፋት ነው የሚቀጣው። እሱ ራሱ ተጫዋች ኦፍሳይድ ያለው እንዲሆን። ስለዚህ እንግዲህ ይሄ በአጠፋ በአቋቋም ምክንያት የሚደረጉ እንቅስቃሴዎችን በተመለከተ ቴክኒኩ ትክክል ነው፣ በቴክኒክ የተፈጠው ዲሲፕሊኑ ላይ አልተስማማሁም። ምክንያቱም አጥፊው አጥፍቶ ዝም መባል የለበትም፣ የዲሲፕሊን እርምጃ ሊወሰድ ይገባ ነበረ ነው። ልጁ ልክ ነው ተጎድቷል። ምክንያቱም በሩጫ ላይ እያሉ ነው የኤቨርተን ተጫዋች የሊቨርፑልን ተጫዋች በግርግር መሀል ያን ንግሩ ምንትን የተደረገው። ግን በአዘሴም ታይም ቀድሞም ሌላ ጥፋት ስለነበረ ዳኛውን ለማሳሳት ተሞክሮ ነበረ እና ሰውየው ጥሩ አይቶታል። መስቶቱ አግባብ ያለው ነው። ምንም የሚያሳስት ነገር አይደለም። መለየቱ ግን አፕሪሼት አድርጌያለሁ። በዛ ግርግሩ ጊዜ ያን ሁኔታ ትክክል ተረድቶ እዛው አጠገባቸው ነበር ኢንስትራክተር
አጠገባቸው አዎ አዎ በፊቻቸው ድም ከረባ ነበር አንዱ ለመሸፈን እንደደረገ አይነት ታክቲክ ማለት ይቻላል እዚህ ጨዋታ ላይ እና ለማስረቀት እና ለማለየት እንደታወቀ ለማድረግ ማለት ነው ጨዋታው ሌላው ያየው ኦፍሳይድ ስለማኒ ኦፍሳይድ ጉዳይ ነው እንደዚህ አይነት ታይት በሆነ ጉዳይ ላይ ህግ የሚመክረው አሁን ዝም ብለህ ስታየው ኦፍሳይድ ነው ከማለት እሺ ግን አሁን ታይቷል ብዙ ደጋግመን አይጠቅማል አዎ ምንድን ነው የሚለው ራሱ ህጉ ተጭፋሱ የመጨረሻው ሁለተኛ ተከላካይ ጋር እኩል ቆሞ ከተገኘ ኦፍሳይድ ከመሆን ይድናል ይላል ስለዚህ ለእኔ የሚያደላልኝ ይሄ ልጅ ኦፍሳይድ ነው ከማለት እኩል ቆመሃል ማለቱ ነው መርጠው ለእኔ በጣም ትክክል እናንተም እንደምታዩት ብዙም ሰው እንደሚያየው ምክንያቱም ህጉ ያድላል አሁን ሁሌ ለምንድን ነው ይሄን ያለው ግብ እንዲገባ ስለሚፈልግ ነው እኮ ይህንን ያለው ፌዲው ያው የሰውነቱ አካል ነው ለተጋጣሚ ግን መስመር ቀርቦ የሚገኘው አሁን ማን ያው ኦፍሳይድ ነው ብሎ የሚለኝ ሰው ካለ እንደውም በውይይት ላይ እናንተ ጋር የምንልኩላቸው በመልዕክት ካለ የትኛው አካሉ ነው የቀረበው እግሩ ነው ራሱ ነው ደረቱ ነው ትከሻው ነው እጁ እንዳይሉ ይቻል እጅ ላይ አይቆጠርም ችግር የለውም እንደ ኦፍሳይድ አያስጠይቅም እሱ ለምሳሌ ልጅ ማግባት ስለማይቻል ማለት ነው ይህ ህጉ ይህን ይለናል ስለዚህ አሁን ለእኔ የሚታዩ ሁለቱም ከግድ ጀምር እንዳየኋቸው ለተጋጣሚ የግድ መስመር ቀርቦ የሚገኝ ሰውነት አካል አላገኘሁም አጠራጣሪ ነገር ሊኖር ይችላል እንግዲህ የማሽን ነገር ላይ መስመር አስተማመር ላይ ያም ቢሆን ይሄኛውን መምረቱ የተሻለ ይሆን ነበር የሚል አቋም አለ የገባውን ማነት የገባውን ግን የተሻለበትን ማለት ነው በተረፈ ሌሎቹ ነገሮች ሁሉ ጥሩ ናቸው የሄዱት ይህን ያህል ጎልቶ እንትን ነገር አይደለም ለምን ሰውየው ያው ደጋግሞ የምናውቀው ነው እና ኦሊጎር ያው ከስር ከስር ስለሆነ እየሮጠ ያለው አንቲሲፔሽኑ ትክክል ነው ይሄ የዳኛ ትልቁ አቋም ነው አንቲሲፔሽን የአገማመት ስልቱ ከርቀት እንዳይሆን ነው ፓስ በተመጣው ነበረችን መሮጥ አይደለም ቁም ነገሩ ወዴት ነው የሚመጣው አሁን ተጫዋቾች ወዴት አቅጣጫ ይሄዳሉ ብሎ ቀድሞ መገኘት ነው ሲገኝ ያው አጠገቡ ላይ እንዳያችሁት ፊሽካው ሁሉ የሚነፋው እና ይሄ ኳሊቲ በጣም ትልቅ ትምህርት የሚሰጥ ነው ለሀገራችንም ልጆቻችንም ይህን እያደረጉ አሁን እንደባምላክ እንደሚያ ይህን እያደረጉ አሁን በዚህ በአለም አቀፍ እዚህም ሀገር ያሉ ኢንተርናሽናል ዳኞቻችንም ጥሩ ናቸው በአንዳንድ ሁኔታ ላይ እንግዲህ ያው ካለው ልዩ ተጽዕኖ በስተቀር ማለት ነው ይህንን ማዳበር አለባቸው የሚል ካል ስንት እንስጣቸው ታዲያ ለማይክ ኦሊቨር ቫን ዳይክ ለተሰራ በጥፋት ቢጫ ካርድ አልተሰጠም በዚህ በኩል ደግሞ የገባ ጎል ተሽሯል አዎ በቃ መቼም አይጠራም ሽንፍላ ነው ቢሰመረው ነገር ነው ማይገባኝ ይውል አንተ እኮ ስታሰምር ወደ አንተ ግቢ አጥሩን ለማስገባት ዋልክ ገመድ ስትቆጥት እኮ ወጣ ታረጋል ያንተን አድቫንቴጅ ለመጠበቅ ሙዚቀኞች ከሆኑ ደግሞ የሚሰሩት በኮምፒውተር ላይ በወፈረ ድምፅ ከመጡ ለማቅጠብ ወደ ላይ ቁንጥጠት አነሳለን ይሁ የሆነው እኮ እንደዛ ነው አስምረው በሁለት በቢጫና በቀይ ደምን ላይን አርገው አዎ አንድ ነገር እኛ ከምናየው በበለጠ እነርሱ ቼክ የሚያደርጉባቸው የካሜራ አንግሎች አሉ መሴ ለህዝብ ከሚያሳዩት ውጪ ያን ደጋግመው ተነጋግረውበት ነው ያንድ ሰው ሐሳብ ብቻ አይደለም አይደለ ሁለትም ሶስትም ሆነ አሲስታንት ማለት እሱን እንዳ እኮ እሱን እንዳለ እንድንቀበል ያረጋናል ግን ጥበቱን ነው አው ጥበቱ ልዩነቱ አው ኢንስትራክተር እንዳለው በቃ ፉትቦል ይሄንን መተው ተቀብሎ ተቀብሏል እኮ ጣም ባናጣ ብለዋል እየተከታተላችሁት ስለነበር ከልብ እና መሰግናል ኦ ኦ ኦ ኦ ረሳው ይቅርታ በኋላ ትንሽ ላስደስት ብዬ ነው መሰይ የዛሬ የርገን ክለብ የሰጡት አስተያየት ማለት ነው ስለ ኦፍሳይዱ አረፍተ ነገሩ ብዙም ካንተ ጋር የተቀየረ አይደለም ቀን ያልኩት ነው ቀደም ምን ይካልኩ ዋና ኮሜንታተሮቹ ሲገልጹ አታምኑ ነብይ ባገሩ እኮ አይከበርም
እንደዛ ከሆነባችሁ ነው አይደል? እሺ የርገን ክለብ ከጨዋታው በኋላ ያሉት ምንድነው ተጫዋቾቼ ባሳዩት አቋም በጣም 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 ደስተኛ ነኝ። እኔ ሊቨርፑልን ከያዝኩበት ጊዜ ጀምሮ ከሜዳችን ውጪ ምርጥ ጨዋታ የተጫወተ ነው በዚህ ጨዋታ ነው። ዛሬ ብዙ ነገሮች ተፈጥሯል። ከጥሩ ቡድን ጋር ተጫውተን እኛ የተሻለን ነበርን ብለዋል። ስለ ኦፍሳይዱ ወይም ከጨዋታ ውጪ ስለ ተባለው ኳስ ተጠይቀው ከጨዋታ ውጪው የታየበት መስመር የቱ ጋር እንደሆነ አላውቅም ኒማላከም ማናችንም ማናቅም ልጆቼ ጥሩ ጨዋታ ተጫውተው ነበር ስለዚህ ማሸነፍ ይገባን ነበር። በራስ መተማመኑ ከፍ ካለ ቡድን ጋር ተጫውተው ከመጀመሪያው ሰከንድ ጀምሮ ጨዋታውን ተቆጣጥረውልኝ ነበር በዚህም ደስተኛ ነኝ ብለዋል። በጣም ጥሩ ሐሳብ ነው በእውነት። በዚህ ምን ሰነባበተው ፕሮግራሙን በመሩላችሁ ተወዳጅ የፕሮግራም መሪዎች ስም ነው ቁምጣው ይጠባሃል ተጫዋት በሱሬ አባተንትን ያለ ሸንቃጣው መንሱሬ ታብታራጥራለ የታክቲክን መቅኒ አቦካይና ተርፈ መንሱር አብዱልካኒ አብራችሁ ቆይታ አድርጎ ምርጥ ምርጥ ፕሮግራሞችን ምርጥ ምርጥ መረጃዎችን እየሰጣችሁ አብራችሁ ቆይቷል። ለለንደኑ ገብርኤል መጣሁኝ ተስዬ ሊቨርፑል ድል መጥቶ እንዲካስካስዬ ለፕሮግራሙ ወጥ ታላቅ ነው ገለታ ካሳሁን በጋሻው እንቅፋት አንታ ካስዬ ዛሬ አሸናፊነቱን በ93ኛው ደቂቃ ላይ አግኝቶ ያው የጎረሰከውን አጉሮሮ ውስጥ ያለውን የመጥፋት ነገር ማጋጥሟል። የእንግሊዝ ሜዳ ጥፋት አረከሰው ሽፍዬ በሞቴ አንተ ገብተ ባርከው የካፌ ዳኞች ኢንስትራክተር ሽፈራው በስልክ መስመር ላይ ገብተው አስተያየት ሲሰጥን ቆይቷል። የቴክስቶችን ጎርፍ እንዳንባይ ገድቦ የስልክ ጥሪውን ቃል በቃል አስቦ ከመላው ዓለም ጋር የሚያገናኛችሁ የልጅ ሀብታሙ ሰው ኤርሚ ታዛዣችሁ አብሯችሁ ቆይቷል። ቴክኒኩን በብቃት በጥራት አሸናፊ እንደዚሁም ደግሞ በማስተባበሩ የካምፖኖቮ ጋዜጠኛ መንግስቱ አዲሱ አብረናችሁ ቆየን። ሳምንት ሰው ይበለን ብለን በዚሁ የምንሰነባበተው የተወዳጁ ጣቢያችን ፕሮግራሞች እስከ ኩለለሊ 6 ሰዓት በምርጥ ጨዋታዎች ወደ እናንተ እንደሚደርሱ በመቅለስ ነው። ሸሃዱ ኩርተል ቀደምፊ አዙያ መሰለ መንግስቱ ጓርዳሬ እልካልቾ ቪያ ላ ራዲዮ መሰለ መንግስቱ እግር ኳስን በሬዲዮ ተመልከቱ ሴይ ላቪ